What's going on, guys? I will next cyber tips content with the YouTube channel. ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም በተጨማሪ ኖቲፊኬሽን ቤል አይካኗን በመንካት በየጊዜው የምለቀውን አዳዲስ ቪዲዮዎች በቀላሉ ይደርሳችኋል ማለት ነው። ይሄን ያልኩኝ ወደ ዛሬ ቪዲዮ ስንገባ ዛሬ የማሳያችሁ እንዴት በቀላሉ Adobe Photoshop CC 2020 ዳውንሎድ አድርገን መጠቀም እንደምንችል ነው ማሳያችሁ። እንዲሁም በተጨማሪ ስፒድ አርት ቱቶሪያል እና ያለን ፎቶ ማኒፑሌሽን ከተመቻችሁ እንደዚህ ፊቸር ላይ ፎቶሾፕ ቱቶሪያል እንድሰራላችሁ ከፈለጋችሁ ኮሜንት ላይ ጻፉልኝ፣ እሰራለሁ። ስቴፕ ባይ ስቴፕ ከቢጊኒንግ ጀምሮ ከቢጊነር ሌቭል ጀምሮ ቱቶሪያል ሰራላችኋለሁ። ሶ የኔን አርቶች ደግሞ ወይም ግራፊክ ዲዛይን የማደርገውን ማየት ከፈለጋችሁ ወይም ለኢንስፓይሬሽን ምናምን ነገር መጠቀም ከፈለጋችሁ ኢንስታግራም ላይ @ዝናር ዲዛይን ብላችሁ ሰርች ካደረጋችሁ የኔን የግራፊክ ዲዛይን ፔጅ ታገኛላችሁ። እዛም ሄዳችሁ ቼክ ማድረግ ትችላላችሁ። ሶ ስለዚህ በመጀመሪያ ዳውንሎድ ለማድረግ ወደ ብራውዘራችን እንሄዳለን። ሶ እንደሚታወቀው Adobe Photoshop በክፍያ የሚሸጥ ሶፍትዌር ስለሆነ ያው ክራክ አቅሙ ካላችሁ ከአዶቤ ዌብሳይት ላይ መግዛት ትችላላችሁ፣ ወይም ደግሞ ክራክ የሆነውን ዳውንሎድ ማድረግ ትችላላችሁ ማለት ነው። ሶ ስለዚህ adobe.com ላይ ሄዳችሁ ፕሮዳክት ላይ ፍሪ ትራያሉን ቼክ ማድረግ ትችላላችሁ። እንዲሁም ክራክ ቨርዥኑን ደግሞ ዳውንሎድ ማድረግ ከፈለጋችሁ getintoPC.com ላይ ሄዳችሁ just Adobe Photoshop ብላችሁ ሰርች ካደረጋችሁ ሰርች ካደረጋችሁ በኋላ የሚመጣላችሁ ፔጅ ላይ Adobe Photoshop CC የሚለውን ነው ዳውንሎድ ማድረግ ያለባችሁ። እዚህ ጋር Adobe Photoshop Lightroom የሚለው ይለያያሉ። የተለያዩ ፕሮዳክቶች ናቸው Lightroom እና Photoshop። ስለዚህ እንዳያሳስታችሁ Photoshop እና ዳውንሎድ ማድረግ ያለባችሁ እዚህ ጋር Adobe Photoshop CC 2020 የሚል ቨርዥን አለ። እሱን ዳውንሎድ ማድረግ ትችላላችሁ። እንዲሁም በተጨማሪ ሌላ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። እዛም ሄዳችሁ ከተመቻችሁ ዌብሳይት ላይ ዳውንሎድ ማድረግ ትችላላችሁ። ዳውንሎድ ካደረጋችሁ በኋላ ቀጥታ ሴትአፕ ፋይል ነው የምታገኙት። ሴትአፕ ፋይሉን ኤክስትራክት ካደረጋችሁት በኋላ እዚህ ጋር እንደምታዩት ይሄንን ዚፕ ፋይል ነው ኤክስትራክት ያደረኩት። ከዛም ቀጥታ ፕሪአክቲቬትድ የሆነ ስለሆነ ምንም አክቲቬሽን ኪ ኢንጂን ምናምን ነገር አያስፈልጋችሁም፣ ፕሪአክቲቬትድ ነው። ስለዚህ ሴትአፑን ጫናችሁ መጠቀም ብቻ ነው። ስለዚህ እዚህ ጋር ሴትአፑን እናስጀምረዋለን። አድሚኒስትሬተር ፕሪቪሌጅ ይጠይቃችኋል። የስ ነው የምትሉት። እኔ ኦልሬዲ ኢንስቶል ስላደረኩት ነው። ከዛም እዚህ ጋር ኮንቲኒው ማለት ብቻ ነው። በቀላሉ ፎቶሾፕ 2020 እንደዚህ መጫን ትችላላችሁ ማለት ነው። ከጫናችሁ በኋላ ስታርት ሜናችሁ ላይ መታችሁ Adobe Photoshop 2020 የሚለውን በመክፈት እዚህ ጋር እንደምታዩት የመጀመሪያው ፔጅ የሚመጣው እዚህ ጋር አዲስ ክሬት ማድረግ ወይም ደግሞ ሪሰንትሊ የሰራችሁትን ስራ ኦፕን ማድረግ ትችላላችሁ ማለት ነው። ስለዚህ ክሬት ኒው ትሉትና እዚህ ጋር ዲፎልት ፎቶሾፕ ሳይዝ ትሉታላችሁ። በብዛት ለኮምፒውተር ላይ የምትጠቀሙት ነገር ከሆነ በፒክሰል ብትሰሩ ይመረጣል። ለምሳሌ ባነር ሊሆን ይችላል፣ ዩቲዩብ ባነራችሁን ምናምን ለመስራት ከሆነ በፒክሰል ብትጠቀሙ ተመራጭነት አለው። ስለዚህ የምትፈልጉትን ፒክሰል እዚህ ጋር ሃይት እና ዊድዝን ታስተካክላላችሁ። ሪዞሉሽን 300 ላይ ቢሆን ተመራጭነት አለው። በጣም ሃይ ኳሊቲ ነው የሚሆነው። 300 ላይ ታደርጉት አሪፍ ነው። ከለር ሙዳችሁ RGB ነው። CMYK የምታደርጉት ፕሪንት የምታደርጉት ነገር ካለ CMYK ላይ ማድረግ ትችላላችሁ። ጀስት ደግሞ ስክሪን ላይ የምትጠቀሙት ነገር ከሆነ RGB ማድረግ ትችላላችሁ። ከዛ በመቀጠል ኦኬ ነው የምትሉት። ከዛም እዚህ ጋር እንደ አያችሁትኝ ፎቶሾፕ ሌያውታችሁ ወይም ዊንዶዋችሁ ይሄንን ይመስላል። ስለዚህ ዲፕሊ ፎቶሾፕን ማወቅ ከፈለጋችሁ ኮሜንት ላይ ጻፉልኝ፣ አሳያችኋለሁ ስቴፕ ባይ ስቴፕ ጥቅሙን ወይም የቱሎችን ጥቅሞች እንዲሁም የተለያዩ ነገሮችን ማየት እንችላለን። ስለዚህ ቀጥታ ወደ አዘጋጀውላችሁ ስፒድ አርት እንሄድ።
መልካም ቆይታ።